በዚህ ቪዲዮ ላይ ለምን ስለ ቢኪፒንግ ማወቅ አለብን የሚለውን ጥያቄ ለመመለስ ሞክራለሁ። በተጨማሪ የተለያዩ የቢኪፒንግ ቴክኒኮችንም እናያለን እና በቢኪፒንግ ደግሞ መከታተል ያለብን ነገሮችንም ወይም ስለ ቢኪፒንግ ማኔጅመንትም እናያለን። በመጀመሪያ ደረጃ ለምን ስለ ቢኪፒንግ ማወቅ አለብን የሚለውን ጥያቄ እኒ ቢኪፒንግ በጣም ብዙ የኢኮኖሚያዊ ጥቅም አለው። ከቢኪፒንግ ብዙ ምርቶች ማግኘት ይቻላል። እነዚህም ያው አንደኛ ማር ነው፣ ማር ይገኛል። ሁለተኛው ደግሞ ሰም፣ ሶስተኛው ደግሞ ሮያል ጄሊ፣ አራተኛው ፕሮፖሊስ፣ አምስተኛው ደግሞ ፖለን ናቸው። እስቲ እነዚህን ምርቶች ቀረብ ብለን እናያቸው። ማር ንቦች አመቱ ሙሉ የሚሰሩት ምግብ ሲሆን ብዙ አይነት ቀለምና ብዙ አይነት ጣዕም ሊኖረው ይችላል። የማሩን ጣዕምና ቀለም የሚወስነው ንቦቹ የሚቀስሙት አበቦች አይነቶች ነው ወይንም ኔክታሩ ነው። ንቦች ኔክታር ከቀሰሙ በኋላ ሆዳቸው ውስጥ ካለው የተለያዩ ዳይጀስቲቭ ኤንዛይሞች የተነሳ ወደ ማር መቀየር ይችላሉ ኔክታሩን። ማር ለብዙ በሽታዎች ይረዳል ተብሎ ይታመናል፣ ጸረ ባክቴሪያም ነው። ሰም ወይም ቢዝ ዋክስ ንቦች የሚያመርቱት ነገር ሲሆን ዋና ስራው ሃኒኮም ለመስራት ነው። ሰዎች ደግሞ ሰምን ለብዙ ነገር ያውሉታል። ኮስሜቲክስ ውስጥ ይገባል፣ የተለያዩ መድኃኒት ውስጥ ሊገባ ይችላል። ሻማ ከሰም ነው የሚሰራው፣ ሳሙናም ከሰም ሊሰራ ይችላል፣ እንጨትም በሰም ሊታሽ ይችላል። ሮያል ጄሊ ሌላ በንቦች የሚመረት ነገር ሲሆን ዋና ስራው መደበኛ ላርቬን ወደ ኩዊን ይቀይራል። ሮያል ጄሊ የምትመገበው ላርቬ ኩዊን ትሆናለች፣ ወይም የኩዊን ምግብ ነው ሮያል ጄሊ። እናም ከፖለን ከኔክታር ከማር እና ከወርከር ቢዎች ውስጥ የሚገኝ ኬሚካል ጋር ተቀላቅሎ የተሰራ ነው። በገበያ ላይ በጣም ከፍተኛ ዋጋ ነው የሚያወጣው ሮያል ጄሊ እና ለተለያዩ ችግሮች፣ ለወሊድ ችግር እና ለቫይታሚን ቢ ይጠቀሙታል። ፖለን በእጽዋት ውስጥ የወንዴ ዘርን የሚይዘው አካል ሲሆን ንቦች አበቦችን በሚቀስሙ ጊዜ ፖለንን አብረው ይዘው ነው የሚመለሱት ወደ ሃይቡ። ፖለን ለንብ ምግብ ነው፣ ይበሉታል። እናም በጣም ብዙ ፕሮቲን በውስጡ አለው እና የተለያዩ ንጥረ ነገሮችና ቫይታሚኖችን በውስጡ ይዟል። ንቦች በሃኒኮምብ ውስጥ የሚያከማቹት ፖለን በእንደዚህ መልኩ ታሽጎ ይሸጣል እና ለሰዎች እንደ ቫይታሚን እንደ መድኃኒትነት እና ሰውነት መገንቢያ ይጠቀሙታል። የመጨረሻው ንቦች የሚያመርቱት ነገር ደግሞ ፕሮፖሊስ ይባላል። ፕሮፖሊስ የንቦች ማስቲሽ ነው ማለት ይቻላል። ከነሱ ከአፋቸው የሚያወጡት ሰም ጋር እና ከዛፍ ደግሞ የሚወስዱት እንደ ሙጫ ነገር ጋር ቀላቅለው የሚሰሩት ሲሆን ንቦች የሚጠቀሙት በሃይቭ ውስጥ ያሉ ቀዳዳዎችን ለመዝጋት ነው። ሰዎች ደግሞ ፕሮፖሊስን ለተለያዩ ህመማት ይጠቀሙታል እና ለእንጨትም እንደ ቫርኒሽ ይጠቀሙታል። ስለዚህ እነዚህ ሁሉ ምርቶች ከንብ የሚገኝ ነው እና ቢኪፒንግ ስራ ብዙ ምርቶችን ያስገኛል እና እነዚህ ሁሉ ምርቶች ደግሞ ገንዘብ የገንዘብ ምንጭ ናቸው ወይም ገንዘብ ያስገኛሉ። በተጨማሪ ደግሞ ኢትዮጵያ በማር ምርት ከአፍሪካ አንደኛ ስትሆን ከዓለም ደግሞ አስረኛ ናት። ነገር ግን 95% ቢኪፐሮች ባህላዊ ሃይቭ ወይንም ቀፎ ነው የሚጠቀሙት። እናም ከዚህ በፊት እንዳየነው የባህላዊ ሃይቭ ምርት በጣም አነስተኛ እንደሆነ ነው።
ስለዚህ እናንተ ስለ ሞደርን ቢኪፒንግ ከተማራችሁ በኋላ በዛ ስራ ላይ መሰማራት ብትፈልጉ የሀገሪቷን የማር ምርትን መጨመር ይቻላል። በተጨማሪም አሁን አገሪቱ ውስጥ ያሉት ባህላዊ ቢሃይቮች ወይ ትራዲሽናል ቢሃይቮችን ወደ ሞደርን ቢሃይቭ በቀላሉ መቀየር ይቻላል። ያም ቶፕ ባር ሃይቭ የሚባል የሞደርን ሃይቭ አይነትን በመጠቀም ነው። እዚህ ጋር የምታዩት ቶፕ ባር ሃይቭ ነው። እንደምታዩት ወደ ጎን የሚረዝም ነው። ከእንጨትና አካባቢ ባለ ቁሳቁስም መስራት ይቻላል። ይሄ እንደዚህ የሚመስል ቅርጽ ሰርቶ በውስጡ ፍሬሞቹ አንድ ፍሬም ብቻ ነው የሚያስፈልገው፣ ወይም አንድ ጎን ያለው ፍሬም ብቻ ነው የሚያስፈልገው። እዚህ ጋር እንደምታዩት አንድ ፍሬም ብቻ ነው እና ንቦቹ ለዚህ አንድ ፍሬም ላይ ነው ሃኒኮምባቸውን የሚሰሩት። እነዚህ ፍሬሞች እዚህ ውስጥ ይደረደራሉ ማለት ነው። እዚህ ጋር አሁን 1 2 3 ሃኒኮምብ አለ ተከፍቶ ነው፣ በዚህ ጋርም አለ እና በውስጡ ብዙ ሃኒኮምቦችን መያዝ ይችላል በአንድ ፍሬም ላይ አድርጎ። ዋናው ጥቅሙ ይሄ ከትራዲሽናሉ የሚለየው ፊክስድ አይደለም፣ ወይም አንድ ጋር የታስረ አይደለም። ይሄን ማውጣትና ማስገባት ይቻላል። ስለዚህ ማየት ይቻላል፣ ኢንስፔክት ማድረግ ይቻላል። ንቦቹ ደህና ናቸው ወይ፣ ኩኗ እንቁላል የጣለች ነው ወይ፣ ይሄ ማር አለው ወይ ማር የለውም ወይ፣ የትኛውን ልውሰድ ብሎ መምረጥ ሁሉ በቀላሉ ይቻላል እና ትራዲሽናሉን በቀላሉ ሞደርን ማድረግም ይቻላል። አሁን ደግሞ ስለ ቢኪፒንግ ማኔጅመንት ወይንም ቀፎን እንዴት መንከባከብ እንዳለብን እናያለን። በመጀመሪያ ደረጃ ስለ ቢኪፒንግ ስናወራ ስለ ሞደርን ሃይቭ ነው የምናወራው። ምክንያቱም ሞደርን ሃይቭ ነው ጥሩ ምርት የሚሰጠን፣ ለመጠቀም ቀላል የሆነው እና ለማባዛትም ቀላል የሆነው። ስለዚህ ከዚህ በኋላ ስለ ሞደርን ሃይቭ ነው የምናወራው። የመጀመሪያው ነገር ሞደርን ሃይቭ ልንሰራ ስንል የምናስቀምጥበትን ቦታ በደንብ ማየት አለብን። በመጀመሪያ ደረጃ ብዙ አበባዎች ያሉበት አካባቢን መሆን ያለበት፣ ምክንያቱም ንቦች ከአበባ ነው አበባ ቀስመው ነው ኔክታር የሚያገኙት። ስለዚህ አበባ ያለበት አካባቢ መሆን አለበት። በተጨማሪ ደግሞ ንጹህ የውሃ ምንጭም መኖር አለበት፣ ምክንያቱም ንቦች ውሃ መጠጣት አለባቸው። ስለዚህ እነዚህን ሁለቱን ነገር ማሟላት አለበት ቦታው። በሁለተኛ ደረጃ ደግሞ ይሄ ቀፎን በደንብ መጠበቅ አለበት፣ ወይንም ከጉዳት እና ከሌሎች ጠላት እንስሶች ከጉንዳን፣ ከወፍ እና ሌሎች ማሩን ሊበሉ ከሚፈልጉ እንስሶች በደንብ መጠበቅ አለበት። አሰራሩ ከጠላቶች መጠበቅ አለበት። ሶስተኛው ደግሞ የትክክለኛውን የቢኪፒንግ ስርዓቶችን ወይም ቴክኒኮችን ማወቅ ያስፈልጋል። በተለይም ማርን በምናወጣበት ጊዜ ወይንም ሃኒ ሃርቨስት በሚደረግበት ጊዜ ትክክለኛውን ቴክኒክ መጠቀምና ማወቅ ያስፈልጋል። በተለይም ሁሉም ማር መወሰድ የለበትም። የተወሰነ ማር ለኮሎኒው መተው አለበት፣ ምክንያቱም ንቦቹ ማር ተመግበው ነው የሚኖሩት። የንብና የሰው ሪሌሽንሽፕ ሁለቱንም የሚጠቅም ግንኙነት ነው አይደለም። ሰው ቀፎን ሲሰራ ለንቡ ቤት ሰጠው፣ ንቡ ደግሞ ኪራይ ይከፍላል በማር። ግን ሁሉንም ማር አይሰጥም፣ ለራሱም የሚኖርበት ነው፣ የተወሰነ ያስፈልገዋል። ስለዚህ ቢኪፐሩ ምን ያህል መውሰድና ምን ያህል ማስቀረት እንዳለበት ማወቅ አለበት። በተለይ በጣም ደረቅ ወይንም አበባ በሌለበት ወቅት ማሩ መነካት የለበትም። አንዳንድ ጊዜ ደግሞ ቢኪፐሩ ሊመግብም ይችላል፣ ንቦቹን ሊመግብ ይችላል። ምንም አበባ ከሌለ ደረቅ ጊዜ ከሆነ በስኳር በውሃ ወይም ሌሎች ሲረፖችን በመስጠት መመገብ ሊኖርበት ይችላል። ቢኪፐሩ በተጨማሪ አዲስ ቀፎ እንዴት መመስረት እንዳለበት ማወቅ አለበት፣ ወይንም አዲስ ኮሎኒዎችን እንዴት መመስረት እንዳለበት ማወቅ ይኖርበታል። ለምሳሌ የኩዊን
ሴሎች ከታየ በአሁኑ ቀፎ እዚህ ጋር የምታዩት የኩዊን ሴል ነው። እቺ ላርቫ ተመርጣለች፣ በእነዚህ ወርከር ቢ ኩዊን እንድትሆን ተመርጣለች። ለዛ ነው ለየት ያለ ሴል ሰርተውላት። እዚህ ውስጥ ያለው ሮያል ጄሊ ወይም የንግስቷ ምግብ ነው ያለው። ስለዚህ እቺ ላርቫ ስታድግ ኩዊን ነው የምትሆነው። ስለዚህ ቢኪፐሩ ይሄንን ሲያይ አዲስ ኩዊን እንደምትመጣ ማወቅ አለበት እና አዲስ ቀፎ አዘጋጅቶ እነዚህ ንቦች እቺን ኩዊን ተከትለው ሲወጡ አዲሱ ቀፎ ውስጥ እንዲገቡ ማድረግ መቻል አለበት። በተጨማሪም አልፎ አልፎ ኮሎኒውን መመልከት ያስፈልጋል። ያው እንዳልኩት አዲስ ኩዊን ካለችና ኮሎኒው የሚሄድ ከሆነ የሆነ በሽታ ካለው ኮሎኒው ችግሮች ከተፈጠሩ ኩዊኗ ከሞተች አልፎ አልፎ መከታተል ያስፈልጋል። ወይም ምግብ ካጠራቸው ማየት ስለሚያስፈልግ ክትትል ኢንስፔክሽን ያስፈልገዋል። ማሩን የመሰብሰብ ስርዓት ወይንም ቴክኒክስ ኦፍ ሃርቨስቲንግ ሃኒ ደግሞ እንመልከት። አንድ ቢኪፐር ማሩን ለማውጣት ወይም ሃርቨስት ለማድረግ አስፈላጊ የሆነውን የመከላከያ ልብስ መልበስ አለበት። እዚህ ጋር እንደምታዩት ፊታቸው ተሸፍኗል፣ ሰውነታቸውም ተሸፍኗል። የልብሱም ቀለም በጣም ቦግ ያለ መሆን የለበትም፣ ደብዘዝ ያለ ቀለም ነው መሆን ያለበት። ሃኒ ቢዎች ሲፈጥራቸው ኃይለኞች አይደሉም፣ እንደ ሌሎች አይነት ንቦች ኃይለኞች አይደሉም። የሚናደፉት ሃይቡ የተጠቃ ከመሰላቸው ብቻ ነው እና ቢኪፐሮች የሃኒቢ ባህሪ ማወቅ አለባቸው። እናም ራሳቸውን በአግባቡ ማስተዳደር አለባቸው። ይህ የቢኪፐሮች ፈርስት ላይን ኦፍ ዲፌንስ ነው ወይንም መጀመሪያው ራስን የመከላከል ዘዴ ነው። የሚለብሱት ልብስ ደግሞ ሰከንድ ላይን ኦፍ ዲፌንስ ነው ወይንም ሁለተኛው የራስን የመከላከያ ዘዴ ነው። በመጨረሻም አንዳንድ ጠቃሚ የሆኑ መሳሪያዎችን መጠቀም ይችላሉ። ልክ እንደነ ስሞከር ጭስ ንቦችን ረጋ ያደርጋል እና ጭስን በመጠቀም ቢኪፐሮች ራሳቸውንም መጠበቅ ይችላሉ። ስለዚህ ስሞከርን መጠቀም ተርድ ላይን ኦፍ ዲፌንስ ይሆናል ማለት ነው፣ ወይንም የመከላከያ ሶስተኛ ዘዴ ይሆናል። እንግዲህ የቢኪፒንግ አጠቃላይ እይታ ይህንን ይመስላል።